የመጨረሻ ወሪያችን የሊዮጣ ቀጠሮ የተያዘለት የቴዲ አፍሮ አዲስ አልበም አነጋጋሪ ጉዳይ ፈጠረ የሚል ነው። ቀጥል። በጣም ጥሩ። ድምጻዊ ቴዎድሮስ ካሳሁን ቴዲ አፍሮ ከአመታት በኋላ ቀጣይ አልበሙ ሊለቅ የሁለት ሳምንት እድሜ ብቻ ቀርቶታል ተብሏል። ቴዲ አፍሮ አዲሱን አልበም ለአድማጭ ለማቅረብ ከ2008 ጀምሮ የተለያዩ ቀጠሮዎች የተያዙለት ቢሆንም በዚህ ጊዜ ይወጣል አሁን ሊወጣ ነው ቢባልም አልበሙ አንዴ ከአሳታሚ ጋር መገናኘት ባለመቻል እንዲሁም ደግሞ አርቲስቱ በአልበሙ በስራው አለመርካት ተደጋጋሚ አዳዲስ ነገሮች በመጨመር በተለያዩ ምክንያቶች ሳይወጣ ቀርቷል። በተጨማሪም ደግሞ ዘንድሮ በአዲስ አመት ይወጣል ቢባልም ሳይሆን ቀርቷል። አዲስ አመቱ ወደ ገና ዞሮ ገናም ላይ ተመሳሳይ ምክንያት ተሰጥቷል። አሁን ደግሞ ለዛሬ ሳምንቱ የትንሳኤ በዓል የፋሲካ በዓል ላይ ይወጣል ሲባል ነበር። ለፋሲካ በዓልም እንደማይደርስ ተሰምቷል። ለዳግማ ትንሳኤ ግን የመጨረሻ ሊባል በሚችል መልኩ ቀጠሮ ተይዞለታል። የቴዲ አፍሮ አልበምን አሁን ለገበያ ከሚያበቁት ጓደኛ ማቾች በፊት ሁለት ግለሰቦች በ6 ሚሊዮን ብር የተሸጠና የተስማማ ሲሆን እነዚህ ሁለት ጓደኛ ማቾችም በተለይ አንዱ ባለሀብት ገንዘብ አውጪው ለድምጻዩ የ6 ሚሊዮን ብር ቼክ ሰጥተው ማስተሩን ያለበቡ ማስተር ሲጠባበቁ ነበር። በኋላ ላይ ግን በአመቱ መጀመሪያ አለመስማማት ተፈጥሮ ቴዲ ወሰደውን ቼክ ሊመልስ ችሏል ብለዋል እነዚሁ ምንጮች። ከዚህ በኋላ አቶ ያሬድ ተስፋዬ የተባሉ ባለሀብት የቴዲን አልበም ለመግዛት ተስማምተው በ5 ሚሊዮን ብር ስምምነትና ድርድር ላይ ከደረሱ በኋላ ባለሀብቱ ቀብድ ክፍያ እንዲሰጡ ጥያቄ ቀርቦላቸው ነበር። አቶ ያሬድ ግን ቀብድ የሚባል ነገር የለም ማስተሩን አምጡና ሙሉ ገንዘብ ውሰዱ የሚል መከራከሪያና መደራደሪያ ነጥብ አቀርበዋል። በዚህም ከተስማሙ በኋላ የነቴዲ ወገኖች ግን የቀብድ ጥያቄ በማንሳታቸውና የቀብድ ክፍያ በማስፈለጉ የ5 ሚሊዮን ብር ስምምነቱ ሳይስማማ ቀርቶ ከአቶ ያሬድ ጋር የነበረ አሁን ደግሞ በርከት ካሉ ጓደኛ ማቾች ጋር የሽያጭ ስምምነቱ ተፈጽሟል ብለዋል እነዚሁ ምንጮች። የቴዲ አፍሮ የሽያጭ ስምምነት በተለያዩ ድረገጾችና ሚዲያዎች 15 ሚሊዮን ቢባልም እነዚህ ታማኝ ምንጮች ግን 5 ሚሊዮን ብር ገዝተውታል ጓደኛ ማቾቹ ለዳግማ ትንሳኤ የሚያወጡታል። ህትመትም ተጀምሯል። አልበሙን የሚያከፋፍሉ ነጋዴዎችም በመመዝገብ ላይ ይገኛሉ ሲሉ ለኢትዮፒካ ሊንክ ማረጋገጫ ሰጥቷል። አልበሙን ከገዙ በኋላ የህትመት ጉዳይም ሌላ አነጋጋሪና አወዛጋቢ ጉዳይ ሆኗል። በቴዲ አፍሮ አልበም ላይ 1 ሚሊዮን ኮፒ ይታተም የሚል ሀሳቦች ተነስተው ነበረ። በተደረገው የገበያ ጥናት ግን ይሄን ያህል የሙዚቃ ፈላጊ አገሪቷ ላይ አይኖርም፣ ስለዚህ ወደ ኪሳራ ደርሰናል የሚሉ ጥናቶችም ተካተዋል ብለዋል እነዚህ ምንጮች። በኋላ ላይ ግን ከ600 እስከ 700 ሺህ ኮፒ እንዲታተም በስምምነት ደረጃ ተደርሷል፣ ወደ ተግባር ግን አልተገባም። ከዛ በፊት ግን አልበሙን ሊገዙ የሚችሉ ነጋዴዎች አከፋፋዮች ምዝገባ ይከናወን ተብሎ የእነሱ ምዝገባ ሮቤል ፕላዛ በሚገኝ ቢሮ ላይ እየተከናወነው ብለውናል ምንጮቻችን። በዚህ የምዝገባ ሂደትም ላይ እስከ 100 ሺህ የሚደርስ የቴዲን አልበም ፈላጊዎች ከወዲሁ እንደተመዘገቡ ለማወቅ ተችሏል። እነዚህ ተመዝጋቢዎች አልበሙን በ33 ብር ከሙዚቃውን ከገዙ ሰዎች ላይ በመግዛት የሚወስዱ ሲሆን እነርሱ ግን እስከ 50 ብር ድረስ እንደሚሸጡ ከ40 ብር እስከ 50 ብር እንደሚሸጡ እየተነጋገሩ ነው። በኋላ ላይ ምን ያህል ፈላጊ ይኖረዋል የሚታይ ነው የሚሆነው። ቴዲ አፍሮ ጥቁር ሰው የተሰኘው አልበሙን በአዲካ ኢቨንት ኤንድ ኮሚኒኬሽን አማካኝነት በ4 ሚሊዮን ብር የሸጠና ለገበያ ያቀረበ ሲሆን አልበሙ ከመውጣቱ ጋር ተያይዞ ከአዲካ ኢቨንት ኤንድ ኮሚኒኬሽን ሰዎች ጋር የተለያዩ ሰጣ ገባዎች ውስጥ ገብቶ ነበረ። ዋነኛው የሰጣ ገባው ምክንያት ደግሞ አዲካ ኢቨንት ኤንድ ኮሚኒኬሽን የቴዲ አፍሮን ጥቁር ሰው ማስተርን ሲቀበል አልበሙ ለመውጣት 11 ቀናት ብቻ ነበር የቀሩት። በዚህ 11 ቀናት ውስጥ 500 ሺህ ኮፒ መታተም ነበረበት በስምምነቱ ወይ በገበያው ጥናትና ፍላጎት መሰረት። በእለቱ ግን የደረሰው 100 ሺህ ኮፒ ብቻ ነው፣ 24 ሰዓት እየተሰራ። ከ100 ሺህ ኮፒው በኋላ ግን የተለያዩ ኮፒዎች ከስር ይወጡ ጀመር። የዚህን ጊዜ ሽያጩ
ወደ 300 ሺህ ገደማ ሊደርስ አካባቢ ቆመ የገበያ መከዛከዝ አመጣ አርቲስቱና አልበሙን የገዙት አካላቶች አለመግባባቶች ፈጠሩ ያለመግባባታቸው ዋና መንስኤ ደግሞ ይሄን ያህል ብቻ አልበም ሊሸጥ አይችልም የተወሰነ አልበም ከዱባይ መጥቷል ወይንም ከውጭ ገብቶ ሊሸጥ ይችላል በማለት ተሸጧል የሚል ምክንያት አርቲስቱ በማንሳቱ ነው ብለዋል እነዚሁ ምንጮች የሆነ ሆኖ ግን የጥቁር ሰው አልበም 300 ሺ ኮፒ ብቻ እንደተሸጠና የተቀረው ኮፒ አዲካ ኢቨንት ኤንድ ኮሙኒኬሽን ኤጅ ላይ ከ100 ሺ ብር ከ180 ሺ ገደማ ኮፒ ሶርስ እንደሚገኝ ገልጸውልናል ቴዲ አፍሮ ከዛ አልበሙ በኋላ አሁን በጉጉት የሚተበቀው አልበሙ በምን ያህል ኮፒ እንደሚሸጥና ምን ያህል እንደሚታተም ወደፊት የሚገለጽ ነው አሁን ግን ለዳግማትን ሳይ እስከ 300 ሺ ኮፒ ለማውጣት እቅድና ፕሮግራም ተይዞለታል የቴዲ አፍሮ ቀጣይ አልበሙ 14 ዘፈኖች ያሉት ሲሆን 9 ያህል ስራዎቹን አቤል ጳውሎስ ሰርቶለታል አቤል ጳውሎስ በቅርብ ጊዜ የመጣ ተፈላጊ አቀናባሪና ዝነኛ አቀናባሪ ነው 9 ያህል ስራዎችንም በቴዲ ተመርጦና ተፈልጎ ሰርቷል 3 ያህል ዘፈኖቹን ደግሞ ሌላው ዝነኛ አቀናባሪ አበጋዝ ክብሮወርቅ አቀናብሯል ከቴዲ አፍሮ ስራ ጋር ሁሌም የማይጠፋው አማኔል ይልማ አንድ ዘፈን ሲያቀናብር አቦጊዳ ባንድ ደግሞ የቴዲን አንድ ዘፈን በሙሉ ባንድ ሰርቶታል የቴዲ አፍሮ ቀጣይ ፖስተር ዲዛይን ተሰርቶ የተጠናቀቀ ሲሆን ምናልባትም ከነዚህ አቀናባሪዎች መካከል ያቤል ጳውሎስ ብቻ ፎቶ ይኖርበታል ተብሎ ይተበቃል ብለዋል እነዚሁ ምንጮች ልክ የዛሬ ሳምንት ኢትዮጵያ የተሰኘውን የቴዲ አፍሮ ነጠላ ዘማ ምሳ ሰዓት ላይ የሚለቀቅ ሲሆን ልክ በሳምንቱ ደግሞ ሙሉ አልበሙ ይወጣል ስለዚህ እነዚህ ጉዳዮች ያነጋገሩና የአርቲስቱን ቀጣይ አልበም በጉጉት እንዲጠበቅ ያደረጉ ይገኛሉ። እናመሰግናለን ግዛቸው ለወሬዎቹ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር nile2.net